እሺ ሰላም እንዴት ናችሁ? ዛሬ የምናየው ስለ ሴል ባዮሎጂ ነው። ሴል ባዮሎጂ ዩኒት 2 የዘጠነኛ ክፍል የሁለተኛው ምዕራፍን ነው የምናየውና እንግዲህ እሺ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ኮሜንት፣ ሼር፣ ላይክ ማድረግ ትችላላችሁ። let's begin our discussion. Before we begin our discussions, ሰባተኛ ክፍል ላይ የምናውቀው ነገር ነው እንግዲህ ታውቁታላችሁ። ሴል ባዮሎጂ ስለ ህዋስ የሚል በሰባተኛ ክፍል ባዮሎጂ ላይ ተምረናል። እሱን ነው እንግዲህ ሰፋ አድርገን የምናየው ዛሬ። ሰፋ የሚያደርገውም እሱን ነው። እዚህኛው ምዕራፍ ማይክሮስኮፕ በጣም ቤዚክ ቱልስ ነው ፎር ባዮሎጂስቶች የሚጠቀሙበት ቱል ነው ማለት እቃ ነው ማለት ነው። it is a basic tools for ባዮሎጂስቶች የሚጠቀሙበት ቤዚክ ቱልስ ነው ማይክሮስኮፕ። እንግዲህ በማይክሮስኮፕ ነው ሊቪንግ ኦርጋኒዝሞችን የሚያጠኗቸው ማለት ነው። ህይወት ያላቸው ነገሮችን ለማጥናት እንግዲህ ቤዚክ ቱልስ ነው ማይክሮስኮፕ። it is a device ቪው ለማድረግ ወይ ስተዲ ፓርትስ ኦፍ አን ኦርጋኒዝም ወይም ቬሪ ስሞል የሆኑ ኦርጋኒዝሞችን ጥቃቅን የሆኑ ህዋስ ኦርጋኒዝሞች ላይ ባክቴሪያ፣ ፕሮቶዟ፣ ፈንገስ እንደዚህ በጣም ትንንሽ ማይክሮ ኦርጋኒዝሞችን አካላትን የምናይበት ነው እንግዲህ እና ቤዚክ ቱልስ ነው ለባዮሎጂስቶች የሚጠቀሙበት ቱልስ ነው። ባዮሎጂስት ዩዝ ዲፍረንት ቱልስ እንግዲህ የተለያዩ ቱሎች ይጠቀማሉ። one of the most important is microscope በጣም ከሁሉም ሞስት ኢምፖርታንቱ ማይክሮስኮፕ ነው የሚለው። many important organisms are very small and the biologists need to be able to see them። እንግዲህ many important very small አብዛኞቹ ኢምፖርታንት ኦርጋኒዝም very small ናቸው and the biologists need to be able to see them ምክንያቱም እነሱን ማየት መቻል አለብን። እንግዲህ the building blocks of life are called cells። የህይወት አሁን ለምሳሌ ጡቦች ተደራርበው ቤት እንደሚሰሩት ሁላ እንግዲህ ቤት ስንሰራ ብዙ ጊዜ ምንድነው የምናደርገው? ሲሚንቶ አለ፣ ጡቦቹ ተደራርበው እንግዲህ ወል ይሰሩልንና ያ እንደዛ ተደራርበው ነው እንግዲህ ቤዚክ ቢልዲንግ ትንንሾቹ ኦርጋኒዝሞች ልክ እንደዛው ሴሎች ተደራርበው አንድ ላይ ሆነ ሚሊየንስ ኦፍ ሴልስ ትሪሊየንስ ኦፍ ሴልስ ማለት ነው ምን ይሰራሉ ማለት ነው? ላይፍን ይሰራሉ፣ ህይወት ያለውን ነገር ይሰራሉ ማለት ነው። ኦልራይት so scientists need to be able to see cells to understand living ኦርጋኒዝሞችን ለመረዳት ምን መሆን አለበት? ሴሎችን ማየት መቻል፣ ህዋሶችን ማየት መቻል አለባቸው ሳይንቲስቶች። እና ሳይንቲስቶች ህዋሶቹ ደግሞ የሚታዩት በማይክሮስኮፕ ነው ማለት ነው። most cells cannot be seen without some kind of magnification ማለት የሆነ እርዳታ የማጉሊያ እርዳታ ነገር magnification ማጉላት some kind of magnification ከሌለው ምንድነው ሳይንቲስቶች ይሄንን ማየት አይችሉም ነው። ስለዚህ ይሄንን ማግኒፋይ የሚያደርግ የሚያጎላላቸው ነገር ምንን ዲስከቨር አደረጉ? ማይክሮስኮፕ ነው። እሱ ምን ያደርጋል? ሴክሬትስ ኦፍ ሴልስ ሪቪል ያደርገዋል፣ ግልጽ እንዲሆን ያደርገዋል with the help of microscope ማለት ነው። ማይክሮስኮፕ በጣም ጠቃሚ ነገር ነው። በአይናችን ማናያቸውን ጥቃቅን የሆኑ ስሞለስት ኦርጋኒዝሞችን ስሞለስት ሴሎችን የሚያይልን ቤዚክ ቱልስ ኦፍ ባዮሎጂስት ይባላል እንግዲህ ማይክሮስኮፕ ማለት ነው። ኦልራይት in this section you will learn more about microscopes and how they work ነው እንዴት እንደሚሰሩ ነው። in the next section you will be learning more about the structure of cells and how they work ነው የሚለው። እንግዲህ በሚቀጥለው ሴክሽን ላይ ደግሞ ስትራክቸር ኦፍ ሴሎች እና እንዴት እንደሚሰሩ እናያለን ነው የሚለው። እንግዲህ seeing cells ሴሎችን ስናይ there are some cells that can be seen very easily with the naked eye በአይናችን በኔክድ አይ ማለት በተፈጥሮ አይናችን ማለት ነው። በተፈጥሮ አይናችን ልናያቸው ወይንም ያለ ምንም እርዳታ ኔክድ አይ ማለት ተፈጥሯዊ ያለ ምንም እርዳታ without the aid of microscope ማለት የምናያቸው ሴሎች አሉ። unfertilized bird cell ለምሳሌ are single cells. most cells are much smaller than this. bird eggs. Everything we know about the structure of cells has depended on the development of microscope. ስለ ሴሎች ስትራክቸሮች የምናወራው ነገር ሁሉ based on this development of microscope ነው ማለት for over 300 years we have been able to look at cells and as microscope have improved so has our knowledge and understanding of cells structure። እንግዲህ ማይክሮስኮፑ ለኦቨር ለ300 ዓመታት ያክል ነው የሚለው ከ300 ዓመታት ያክል ከድሮ ጀምሮ እስካሁን ድረስ የማይክሮስኮፑ ጥራት የተሰራ እሱም እያደገ ማይክሮስኮፑ ሲል እኛም የምናየው የህዋስ አይነት እያደገ እዚህ ደርሰናል ነው እንግዲህ። ካሁን በኋላም እንግዲህ በጣም ከዛ የሚያነሰ ነገሮች ልናይ እንችላለን ነው የሚለው። እና
ሁለት አይነት ማይክሮስኮፖች አሉ። there are two main types of microscope ምንና ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ ነው የሚባሉት። ላይት ማይክሮስኮፕ እና ምንድነው የሚባሉት? ኤሌክትሮን ማይክሮስኮፕ። the light microscope uses a beam of light to form image of an object while the electron microscope uses a beam of electrons to form an image። አሁን ልዩነታቸው ምንድነው? ላይት ማይክሮስኮፕ ምን ቢም ኦፍ ላይቶችን የሚጠቀሙ ምን ኦብጀክቶችን የኦብጀክቶችን ኢሜጅ ለማየት ምንድነው ኢሜጅ ፎርም ለማድረግ ለመስራት ቢም ኦፍ ላይት ነው የሚጠቀሙ። ኤሌክትሮን ማይክሮስኮፕ ልክ እንደስማቸው ኤሌክትሮን ይጠቀማል። ስለ ኤሌክትሮን የሚጠቀመውን ኤሌክትሮን ማይክሮስኮፕ ነው። ቢም ኦፍ ላይት የሚጠቀመውን ደግሞ ላይት ማይክሮስኮፕ እንለዋለን ማለት ነው። ኦልራይት እንግዲህ አሁን ሁለቱንም ኦስትሪች እዚህ ጋር እስኪ ዲጂ ነው ታውቁታለህ? the largest single cell in the world is an ostrich egg cell ይባላል። አሁን ይጠየቃል ብዙ ጊዜ what is the largest single cell in the world? በጣም ትልቁ ሴል ምንድነው? ሲንግል ሴል ማለት አንድ ነጠላ ማለት ሲንግል ሴል in the world ostrich egg they are about 18 ሴንቲሜትር ሎንግ ነው። በጣም ostrich egg ሴል በጣም ትልቁ ሲንግል ሴል ነው በአለማችን። በጣም the largest single cell ostrich egg they are about 18 ሴንቲሜትር ምኑ ቁመቱ ሎንግ ነው እና ዌይቱ ደግሞ ክብደቱ 1.2 ኪሎ ግራም ነው። ይሄ በጣም የሚገርም ነገር ነው። እንግዲህ ኦስትሪች የሰጎን እንቁላል ነው የምንለው። የሰጎን እንቁላል most cells are much harder to see አብዛኛው ሴሎች ግን ይሄ 1.2 ኪሎ ግራም ይከብዳል። እንግዲህ በጣም ትልቅዬ ነው እንግዲህ እንቁላል ሆኖ። alright there are some cells that can be seen very easily with the naked eye እንዳልነው seeing cells magnification and resolving power. alright the reason microscopes are so useful is because they magnify things በጣም ቲንጎችን ኦብጀክቶችን ማግኒፋይ ስለሚያደርጉልን ነው ማይክሮስኮፖች ጠቃሚ ሆኑት። making them look bigger በጣም ትልልቅ መስለው እንዲታዩ ያደርጉልናል ማይክሮስኮፖች። make them look bigger magnifications ማለት ቅድም እንዳልኩት ማጉላት ማለት ነው። increasing the size of an object what's magnify size ማለት መጠኑን መጨመር ማለት ነው። increasing the size of an object the best light microscopes will magnify up to እስከ 2000 ታይምስ አንድን ቤስት ላይት ማይክሮስኮፕ ሁለት ማይክሮስኮፕ አለ ብለናል። ላይት እና ኤሌክትሮን ማይክሮስኮፕ the best የሆነው ላይት ማይክሮስኮፕ አንድን ኦብጀክት ምን ያህል ታይምስ ያሳድጋል ብትባሉ እስከ 2000 ታይምስ 2000 ታይምስ ያህል ያሳድገዋል። ላይት ማይክሮስኮፕስ have given us lots of information about the structure of the cell ስለ ሴሉ ስትራክቸር but in the last 50 years and so we have also been able to use electron microscopes and electron microscope can give you a magnification of እስከ 2 ሚሊዮን ታይምስ አስቡት እንግዲህ ላይት ማይክሮስኮፕ እስከ 2000 ድረስ ነው። ያኛው ደግሞ እስከ 2 ሚሊዮን ታይምስ ድረስ ኤሌክትሮን ማይክሮስኮፕ። ስለዚህ በጣም የሚያጎላው the size of objectን በጣም ጥቃቅን የሆኑትን ነገሮች ደግሞ ምን ያሳየናል ማለት ነው? ኤሌክትሮን ማይክሮስኮፕ ያሳየናል። እስከ 2 ሚሊዮን ድረስ የማጉላት አቅም አለው። ስለዚህ ኤሌክትሮን ማይክሮስኮፕ ከላይት የተሻለ ነው ማለት ነው። using electron microscope makes it possible for us to learn a lot more about cells and the way in which they became specialized for particular functions. The biggest problem with the light microscope is እንግዲህ ትልቁ ችግር ከላይት ማይክሮስኮፕ is ዲቴይሉን ለማሳየት ሊሚትድ ነው። the limited detail can show እንደዛኛው እንደ ኤሌክትሮን ማይክሮስኮፕ ዲቴይል የሆነውን ነገር በደንብ አያሳየንም ነው። there is a minimum distance between two objects for them to be seen clearly as separate በጣም ዲስታንሳቸው አሁን ለምሳሌ በጣም እየቀረበ በሄደ ቁጥር እንደ አንድ ሊያያቸው ይችላል ኦብጀክቶቹን እንግዲህ ያው በአይን የሚታይ ባይሆንም ማይክሮስኮፑ እነኝህን በእኩል ነገር አያያቸውም እንደማለት ነው። በጣም ዲስታንሳቸው መካከላቸው ያለው በኦብጀክቶች መካከል እየጠበበ በሄደ ቁጥር ሰፓሬትሊ የማየት አቅሙ ይቀንሳል ነው። if they are closer together than this they are seen as one thing the distance is known as the limit of resolution ይሄ ዲስታንሱ መካከላቸው ያለው ወይንም እነኚህ እስከ አንድ እስከሚታዩ ድረስ በመካከላቸው በሁለት ኦብጀክቶች ወይንም በሁለት ነገሮች መካከል ያለው ሊሚት ኦፍ ሪዞሉሽን ይባላል። ሪዞሉሽን ማለት ደግሞ the ability to distinguish between two separate points and it is the resolving power of a microscope that affects how much detail it can show. አሁን ሪዞሉሽን ማለት ቅድም እንዳልነው አንድን ኦብጀክት ለምሳሌ እችን እንል እዚህ ጋር እዚህ አድርጎ ያሳያታል። ላይት ማይክሮስኮፕ እስከ 2000 ድረስ ብለናል።
2000 ታይምስ ብለናል። ኤሌክትሮን ማይክሮስኮፕ ደግሞ ከሆነ 2 ሚሊዮን ታይምስ ያሳድገዋል። በጣም ትልቅ ያደርገዋል ትንሽዬ የነበረችው። ይሄ ማግኒፊኬሽን ይባላል። አንድ ትንሽ የነበረን ነገር ሳይዙን መጨመር ማለት። ሪዞሉሽን ማለት ደግሞ ሁለት ኦብጀክቶች ቢኖሩ ለምሳሌ እቺና እቺ ቢኖሩ ሁለቱን ኦብጀክቶች በመካከላቸው ያለው ዲስታንስ አለ። በመካከላቸው ያለው ዲስታንስ ሁለቱን እንዲለዩ ያደርጋል ብለናል አይደለ? ስለዚህ ሪዞሉሽን በሁለቱ ሰፓሬት ፖይንቶች መካከል ያለውን ነገር የመለየት አቅሙ ሁለቱ የተለያዩ ነገሮች መሆናቸውን የመለየት አቅሙ ደግሞ ምን ይባላል? ሪዞሉሽን ይባላል። አቢሊቲ ቱ ዲስቲንጉሽ ቢትዊን ቱ ሰፓሬት ፖይንትስ በሁለት ሰፓሬት ፖይንቶች መካከል ያለውን ዲስቲንጉሽ የማድረግ አቢሊቲ ሪዞሉሽን ይባላል። አያችሁ፣ ይሄ ነው ልዩነቱ። ሪዞልቪንግ ፓወር ኦፍ ማይክሮስኮፕ ይባላል። ሪዞልቪንግ ፓወር ማለት አሁን ቅድም ላይት ማይክሮስኮፕ ምንድን ነው? ሁለት በጣም ከተቀራረቡ እንደ አንድ ሊያቸው ይችላል። ግን ሪዞልቪንግ ፓወሩ አሪፍ የሆነ ማይክሮስኮፕ አሁን ኤሌክትሮን ማይክሮስኮፕ አሪፍ ነው ሪዞልቪንግ ፓወር፣ ምክንያቱም በጣም ቢጠጋጉም እሱ የመለየት አቅሙ፣ ግን ይሄኛው ብዙ የመለየት። ስለዚህ ሪዞልቪንግ ፓወር ማለት በሁለት የተለያዩ ሰፓሬት ፖይንቶች ላይ ያለውን መለየት የመቻል አቅሙ ሪዞልቪንግ ፓወር ይባላል። እንግዲህ ሃው ማች ዲቴይል ምን ያክል ዲቴይል ሾው ያደርጋል የሚለውን በሪዞልቪንግ ፓወር ነው የምናየው። ሃው ማች ዲቴይል ዘ ማይክሮስኮፕ ኢዝ ኤብል ቱ ሾው ማለት ነው። እንግዲህ the greater the resolving power of microscope the more detail it can show። በጣም ሪዞልቪንግ ፓወሩ በጣም እየበዛ በሄደ ቁጥር በጣም ዲቴይሎችን በጥልቀት የማየት አቅማችን እየጨመረልን ነው የሚሄደው። for the optical light microscope the limit of resolution is about approximately 200 nanometers። እንግዲህ ናኖሜትር 1 times 10 the power of -9 ሜትር ነው አይደለ? ስለዚህ ምን ያክል ነው ማለት ነው? የአንድ ኦፕቲካል የሆነ ላይት ማይክሮስኮፕ ሊሚት ኦፍ ሪዞሉሽኑ ምን ያህል ነው? 200 ናኖሜትርስ ነው። ፎር ኢን ኮምፓሪቲቭ ዊዝ ዘ ሂውመን አይ ካን ኦንሊ ሪዞልቭ ዳውን ቱ የሰው ልጅ ግን ምን ያደርጋል? 0.1 ሚሊሜትር ድረስ ብቻ ነው የሰው ልጅ አይን ላይ የሚችለው። በሰው አይን ሊለይ የሚችለው ምን ያክል ነው ተብላችሁ ብትጠየቁ ሊጠየቅ ይችላል። የማይጠየቅ ነገር የለም። በነገራችን እንደዚህ አይነት ነገሮች ይጠየቃሉ። ያዟቸው። 0.1 ሚሊሜትር ያክል ድረስ ብቻ ነው የሚለየው የሰው ልጅ አይን። ከዚህ በታች የሆነ ነገር በአይናችን ልናየው አልችልም፣ ሪዞልቪንግ ፓወሩ ማለት ነው። እንትን ከሆነ ግን ላይ ኦፕቲካል የሆነ ላይት ማይክሮስኮፕ እስከ 200 ናኖሜትር ድረስ ናኖሜትር ነው ሚሊሜትር ስለሆነ ነው እንግዲህ ያው ትለያላችሁ። ናኖሜትር ድረስ እስከ 200 ናኖሜትር ኦፕቲካል ላይት ማይክሮስኮፕ ማለት ነው። ሶ ኦብጀክትስ ክሎዘር ዛን ከ0.1 ሚሊሜትር በላይ በጣም የተቀራረቡ ነገሮችን እንደ አንድ ነገር ነው የሚያያቸው ማለት ነው። አሁን በመካከላቸው አሁን ለምሳሌ የሆኑ ኦብጀክቶች አሉ እንበል። እዚህ ጋር አንድ ኦብጀክት አለ። ኦልራይት፣ እሺ። እዚህ ጋር አንድ ኦብጀክት አለ፣ እዚህ ጋር አንድ ኦብጀክት አለ። በመካከላቸው ያለው ዲስታንሱ ከ0.1 ሚሊሜትር በታች ከሆነ ሌዛን ከሆነ ሰው እንደ አንድ ነገር ነው የሚያየው፣ አንድ ኦብጀክት ነው ብሎ ነው የሚያየው። ሁለቱንም አንድ ናቸው ብሎ ነው አንድ ላይ እንዳሉ ነገሮች ነው የሚያያቸው። ግንስ ከዛ በላይ የሆነ ደግሞ ከሆነ ሁለት ነገሮች መሆናቸውን ይለያል ማለት ነው። ስለዚህ ይሄ ነው እንግዲህ ሁለት ነገር ሪዞሉሽን ፓወር ማለት። ማግኒፊኬሽን we can get with light microscope is limited by resolving power possible using the wavelengths of light. To see more detail clearly we need an electron microscope where an electron beam is used to make the image. እንግዲህ ዌቭሌንግዙ እየጨመረ ያነሰ በሄደ ቁጥር ምን ይሆናል? ሪዞልቪንግ ፓወሩ ኢንክሪዝ ይሆናል። an electron microscope has a resolving power around 1000 times better than light። እንግዲህ ከሺዎች እጥፍ በላይ ነው ከኤሌክትሮን ማይክሮስኮፕ ያለው ከሌላ ማይክሮስኮፕ ወይንም ከላይት ማይክሮስኮፕ ማለት ነው። about 0.3 nanometer objects that are 0.3 nanometer apart can be seen as separate by an electron microscope። በኤሌክትሮን ማይክሮስኮፕ ደግሞ እስከ 0.3 ናኖሜትር የሆኑ ምን ይሆናል ማለት ነው ተለይተው ይታያሉ በኤሌክትሮን ማይክሮስኮፕ። እስከ በዚህ አይነት ዲፈረንስ እንኳን ያሉ ነገሮችን ለይቶ የማየት አቅም አለው እና ስለዚህ ኤሌክትሮን ማይክሮስኮፕ is greater than that of light microscope ማለት ነው። all right, functions of different types of microscopes. We will now look in more detail at different types of microscope and how they are used.
ቅድም እንዳልነው ላይት ማይክሮስኮፕ እና ምን አለ ብለናል? ኤሌክትሮን ማይክሮስኮፕ አለ ብለን። እንግዲህ የተለያዩ ማይክሮስኮፖች የተለያየ ጥቅሞች ስላላቸው to look at the biological specimen using a light microscope you will often alright እዚህ ጋር እናቆማለን። ቀጣይ ቪዲዮ ሰራላችኋለሁ። ቀጣይ እናያለን ማለት ነው። የቀሩትን functions of different types of microscope የሚለው ድረስ አይተናል። አመሰግናለሁ።